የኔ ስም ትግስት ከበደ ይባላል። እንግዲህ ትግስት ከበደ ኢትዮጵያ ተወልጄ አድጌ በሆነች ሰዓት ላይ ወደ ውጭ ሀገር ሄድኩኝ። ቆይቻለሁ ውጭ ሀገር ከሄድኩኝ እዛ በሚኖርበት ሰዓት ካንዳን ካስፈልጋችሁ ተነሳ ምንድነው ፊልሞች ለማየት የምፈልጋቸው ቀጥታ መናገኝበት መንገድ ምንድነው በማለት ይሄ አሁን ካምፓኒ የመሰረት ነው ሀበሻ ቪው የሚባለውን ሰራን ማለት ነው። ሀበሻ ቪው እንግዲህ የተሰራው በመስሪያ ቤቱን የከፈትነው በ2015 ነው። በ2015 በአውሮፓን አቆጣጠር ተከፈተ። ለሶስት ዓመት ያክል በነፃ ሰው ጥሩ ኢትዮጵያ ፊልሞች እያስገባን እዛ እንዲያዩ ጊዜም ሳያጠፉ የተመረጡትን በነፃ ስናገለግል ቆየን። ከሶስት ዓመት በኋላ ደግሞ ሰውን መግባት ሲጀምር እኛም ራሳችን ከኛ ካፓቢሊቲ ወጣ ወደ ቢዝነስ መቀየር አለበት በማለት ወደዛ ተነጋገርና ቦርድ ላይ ያለ ነው ወደ ቢዝነስ እንቀይረው ምንድነው ማድረግ ያለብን ጥሩ ፊልሞች ማምጣት መጨመር ከዛ ደግሞ ማስከፈልና ሰው ደግሞ በተቻለው ያክል ከፍሎ እንዲገባ በማለት ወደዛ ቀየርን ማለት ነው። ደግሞ ከማስከፈላችን በፊት የሚያስፈልጉትን ነገሮች ገብቶናል። ምንድነው? አንደኛ ጥሩ ፊልም መመረጥ አለበት። ሁለተኛ ሌላ ቦታ የሌለ ፊልም መሆን አለበት እኛ ጋር ያለው ሰው መጥቶ እንዲያይ ማለት ነው። ሶስተኛ ደግሞ ስትከፍተው ስትዘጋው የማያስቸግር አፕሊኬሽን መሆን አለበት። ቀላል ሲምፕል የሆነ ሆኖ ከፍተው አይተው ዘግተው መሄድ ወይ ደግሞ ፋስት ፎርወርድ ማድረግ ወይ ማቆም ወደኋላ መመለስ የምትችልበት ከዛ ደግሞ ቋንቋው ራሱ የሚቀይር እንዲሆን በማለት ይሄን አዘጋጅተን ቀረብን። አሁን እንግዲህ ወደ አንድ አመት አካባቢ ሰው እየከፈለ ከፈለገ በቀን ከፍሎ እንዲወጣ ወይ ደግሞ ፊልሙን ብቻ አይቶ እንዲወጣ ከዛ ደግሞ ከፈለገም የወር እንዲያይ አሁን ወር የሚያየው ላይ የተለያዩ የኒውስ ቻነሎች አሉ፣ ሙዚቃ አለ፣ የልጆች ፕሮግራሞች አሉ፣ የስፖርትን ጨምራለን። ይሄን ሁሉ በመጨማመር ሰው መክፈል የሚፈልገው እነኚህ ነገሮች ካገኘ በኋላ ነው። ሁለተኛ ደግሞ የሚከፍለው በውጭ ሀገር ነው በሀገራችን ብለን ያን ደግሞ ምርጫ በመስጠት በሁለቱም መንገድ እንዲከፍቱ አድርገን ተዘጋጅተን ቀርበናል። የሚቀጥለው ደግሞ ምንድነው ማድረግ የፈለግነው መሰላችሁ? ዴሞ እንዲያደርግ አበናዘር የኛ አይቲ ሄድ ነው እዚህ ያለው ነው የኛን ሲስተም ቴስት እንድናረገውና እንድታዩት እዛም ላይ ሎጊን ለማድረግ ከፈለጋችሁ ምሳሌ አስቀምጠናል ማለት ነው። የዌብሳይታችን ፕላትፎርም ኔሙ www.habeshaview.tv ነው። እዛ ላይ ስንገባ ይሄን የመሰለ ፕላትፎርም እናገኛለን። የመጀመሪያው ሎጊን እና ሬጅስትሬሽን ፎርም አለው። በፊት ላይ ሬጅስተር ያደረገ ሰው ሎጊን የሚለውን ተጭኖ መግባት ይችላል። የመጀመሪያ ዩዘር ከሆነ ግን ሬጅስትሬሽን ፎርም አለው። እዛ ላይ በመግባት ይሄን ሬጅስትሬሽን ፎርም ይሞላል ማለት ነው። ሶ ፉል ኔም አለ፣ በፎን ነምበር አስገብተናል፣ ኢሜል አለ፣ ፓስወርድ አለ። ሪፒት ፓስወርድ ያስገባና በኢሜሉ ኮንፈርሜሽን ኮድ ይላክለታል። ያንን ኮንፈርሜሽን ኮድ አስገብቶ ሰክሰስፉሊ ሎጊን ያደርጋል ማለት ነው። ሶ ሎጊን ካረኩ በኋላ ፕሮፋይል መጨመር ይችላልው፣ ሌላም ሰው አድ ማድረግ ይችላልው። እንደ ፕራይስ ፕላን እንደመረጥኩት ዲፎልቱ የራሴ ዩዘር ስለሆነ ዲፎልት ዩዘር ውስጥ ገባለው። ሶ አሁን ሎጊን ካረኩ በኋላ እዚህ ጋራ አድሚኒስትሬሽን አለ፣ ፕሮፋይልን መቀየር የምችልበት አለ። ሊስቶች የመረጥኳቸው የሙቪ ሊስቶች ካሉ እነዛን ሙቪ ሊስቶች ማይበት አለ። እስካሁን ደግሞ የተጠቀምኳቸው ሙቪዎች፣ ዶክመንተሪዎች፣ ስፖርት ቻናሎች ካሉ ማይ ሂስትሪ የሚለው ላይ የተጠቀምኩትን እዛ ሴቭ እያደረገ ያስቀምጣል። ፕሮፋይልን ገብቶ ማሳየት ይችላል። ፕራይስ ፕላን የመረጥኩት ፕራይስ ፕላን መቼ ነው ኤክስፓየር የሚያደርገው መቼ ነው የሚለውንም ዲቴል ፕራይስ ፕላኑን ያሳያል ማለት ነው። ሶ ይሄንን ባክ በማድረግ የተለያዩ የሙቪ
ቻናሎች አሉ። ለጊዜው ያስገባናቸው ቁራኛ ያሉ እንቆጳ ሲመት አሉ። ሲመጣ አሁን ክርቤ አዲስ መጣ ፊልም ነው። አሁን ክርቤ ሲመጣ አዲስ ፊልም ስለሆነ ለ3 ወር ወይ ለ6 ወር ፔፐር ቪው ማለት ገብቶ ሰው ብቻ ያንን አይቶ እንዲወጣ እናረጋለን። ያ ምንድነው ጥቅመቱ መሰለ? በደም ይታያል ፊልም ሰሪውን እኛም ሆነን ቁጭ ብለን እናይና አሃ ይሄን ያክል ሰው ገብቶ አይቷል አንተ የሚገባህ እንግዲህ ይሄን ያክል ነው ይሄን ያክል ብለን ሞስት በጣም በትንሹ ያን ተጠቅምካል 50% ነው የምንወስደው። ግን ደግሞ most of the time 70% ለፊልም ይሰራው 30 ለኛ እንደስተለ ማለት ነው። ናው የቀድሙን ሞዴል ቀየርኩ ቀርየርን ያለው ሁለት መንገድ አለ። ፊልም ገዘብ ሰጥተን መጀመሪያ እንገዛ ነበር። የተቸገረው ምንድነው ፊልሙ እኛ ጋር ይቀመጣል ላንጠቀምበት እንችላለን። ፕላስ ደግሞ እኛ ጋር ተቀመጠ በኋላ ለሌላ ቦታ አንድ ሁለት ያጋጠመ ሌላ ቦታ ተሸጦ አገኘን ማለት ነው። ይሄ ለኛም ከበደ በትራንስፖርት መንገድ ምን ሄድበትን መንገድ እንድንቀየረው አረጋ ማለት ነውና በተለያየ መንገዶች ነው። የኛ ፕላትፎርም አድቨርታይዚንግ ስካውን የለው ግን ደግሞ ምንድነው ከዚህ ቀጥሎ ምናረጋው ራሱ የቻለ ፊልም ሰሪዎች ትንሽ ፊልም ሰሪዎች እዛ ላይ ራሳቸው አርገው በፈለጉት መንገድ አይ እኔ ሚሊዮን ሰው አቃለውና አድቨርታይዚንግ ገባልኛል ካለ ያን ምርጫ እንዲሰጥ ለማድረግ እንሞክራለን። የኛ ምርጫ ሰውን ከፍሎ እንዲያይ እንዲለምድ ማድረግ ነው። ክፍያ ሲመጣ ለፊልም ሰሪዎችም ይመጣል ለኛም ይመጣል። የኛም ራኒንግ ኮስት ስላለን እሱ እናረጋለን ብለን ነው። most of the time generous በሆነ በሌላው በኩል ባልታየው መንገድ ይያረግን ነው። እንደዚህ ስትሪም የሚያደርጉ ተቋማት የተሻለ ለፊልም ሰሪው የተሻለ ጠቀሜታ አላቸው። YouTube ብዙ ጊዜ ዲተርሚን የሚያደርገው እሱ ነው። ዋጋውን ተምነው ለሁሉ በራሱ ምቾት ነው ለፊልም ሰሪዎቹ የሚሰጣው ሼር። ግን እነዚህ ብዙ ጊዜ ያነሰውን ሼር ወስደው የተሻለውን ሼር ግን ለፊልም ሰሪው የሚሰጡበት ሁኔታ አለ። እነሱ ጋር ሲመጣ ግን ትልቁ ቻሌንጅ ብዙ ጊዜ ልምድ እና ማርኬት ውስጥ ፐነትሬት አድርገው የመግባት አቅማቸው ብዙ ጊዜ ውስን ይሆንና የታሰበው ያህል ተመልካች ያለማግኘት ችግር አለባቸው። ግን ያንን ችግር መቅረፍና ማለፍ ቢችሉ ግን ለፊልም ሰሪው የተሻለ አድቫንቴጅ አለ። ገንዘብ ብቻ ምላሽ ላይሆን ይችላል ለአንድ ፊልም ሰሪ። በተለይ ለኢትዮጵያዊ አስተሳሰብ ላለው ሰው ስራው እንዲከበርለት ይፈልጋል። ለራሱም የሚሰጠውን ቫልዩ እዛ ላይ ያያል። ገንዘብ ብቻ ከሆነና ብዙ ገንዘብ አፍሰውልህ በሽያጭ መልክ ስራን ቢወስዱት በጣም ይከብዳል። ለአንተ ልጅ ለኔ ልጅ ማለት ነው ስራዬ እና ብዙ ምትፈራው ነገር አለ። ግን የዛን ሁኔታ ባገናዘበ ባህሉን አርት ምንድነው አርቲስቱ ምንድነው የሚፈልገው ገንዘብ ብቻ ስለሰጠው የዛን ስራ ቶታሊ ኮንትሮል ማድረግ አለብኝ የለብኝ የሚለውን ነገር ብዙ ጊዜ ዲስትሪቢዩተሮች አያስቡትም። ሎካሊ ኢመርጅ የሚያደርጉ ዲስትሪቢዩተሮች ከዛ ጋር ትንሽ እንተላለፋለን። ስለዚህ ወደ ኋላ ምንልበት ሁኔታዎች ይፈጠራሉና ያንን አገናዝቦ ዊን ዊን ለሁለቱም ዊን ዊን በሆነ ሁኔታ የሚሰራበትን ሁኔታ በደም ኒጎሺየት አድርገው ማየት አለባቸው። አለዛ ደግሞ ሁለት ሌላው ችግር ግን ከማርኬታን ግዜ ከወጡና አስተሳሰባቸው ዊርድ ከሆነ ብዙ ሰው ሊሸሽ የሚችልበት ሁኔታም እንዳለ እገምታለሁ። እዚህ ሀገር ላይ አይደለም የሚቀረው ዓለም አቀፍ የሆነና ይተዋወቅልናል። ከዛም ባለፈ ደግሞ የደከምክበት ነገር ተሰርቆ ምናምን ማታየው ከሆነ ትክክለኛ በዚህ መስመር ልታዩት ትችላላችሁ ሊተላለፍ ይችላል ማለት ከቻልክ ጥሩ ነው። አንዳንድ ጊዜ ፊልሞች የሚሰረቁት ምናልባት እኛ በሲዲ እንደድሮ መቅረብ ስለማይችሉ እንትን እየሆነ ይሆናል። ገባ ዩቲዩብ ላይ የሚታዩት ሰዎች ፊልሞችን ማየት ይፈልጋሉ። ግን ደግሞ ሊያዩ የሚችሉበት ፕላትፎርም የለውም። ኔትፍሊክስ አበሻን ፊልም አያሳይም። ከዛ ደግሞ ለመክፈልም ደግሞ አይመችም። ስለዚህ አሁን በራሳችን ገንዘብ የምንከፍልበት አክሰስ ልናደርገው የምንችለው አይነት ፕላትፎርም ሲኖር ሁሉም ሰው ወደዛ ሽፍት ያደርጋል ብዬ እኔ በግሌ አምናለሁ። እና ያንን አይነት እንትን ይኖረዋል ለተመልካቹ። ለሰሪው ደግሞ የላቡን ውጤት የሚያገኝበት በገንዘብ ደረጃም ቢሆን በተመልካች ደረጃም ቢሆን አንደኛ አላማው ተመልካች ነው የምትሰራ። ስለዚህ እንደዛ አይነት በአለም ደረጃ ኢትዮጵያን ከማስተዋወቅም አንፃር በብዙ ትርፋማ የሚያደርግም በጣም ብዙ ነገር ይጎላል። በባዶ ነው እየሰራን ያለ ነው ፊልምን። ግን ብዙ ከለር ብዙ ታሪክ አጓጊ የሆነ አስተማሪ የሆነ ታሪክ ስላለን የኛ ፊልም በአለም ሄዶ ተወዳድሮ ያሸንፋል። በዚህ ደረጃም እየሰራን ማለት ነው። ስለዚህ በስፋት ለመስራት አንድ ላይ ሆነን
አንድ ላይ መስራትንና መተባበርን እንደ ፊልም ሰሪዎችም እንደ ተዋናይም እንደ ፊልም ማህበረሰቡም እንደ መንግስትም አንድ ላይ መያያዝ ያስፈልጋል።